አባቴ በልጅነቴ ነው የሞተው። ማሚ እንደ እናትም እንደ አባትም ሆና ነው ያሳደገች። በጣም ነው የምወዳት። እሷም በጣም ነው የምትወደኝ። ብቸኛ ልጇ ስለሆንኩ ስራዋ አስመጭናት አኪም። እናም ብዙ ጊዜ ወደ ውጭ ትመላለሳለች። አሁንም ለስራ ጉዳይ ውጭ ነው ያለችው። ስትደውልኝ ብዙ ሰዓት ነው የምናወራው። ናፍቆታችን በስልክ ይወጣልን ይመስል። አሁን ላይ የአዳማ ዩኒቨርሲቲ መካኒካል ኢንጂነሪንግ ሁለተኛ ዓመት ተማሪ ነው። እነዚህ ጓደኞቼ ናቸው። እብዶች ናቸው። ሁሌ በእነሱ ምክንያት ችግር ውስጥ ገባለሁ። ያም ሆኖ በጣም ወዳቸዋለሁ። ማሚ ዶርም አይመችም ብላክ ሰርቪስ ብትከራይልኝ ብዙ ጊዜ ማሳልፎ ዶርም ነው። አከራይ በጣም ኃይለኛ ናት። ከፍቅር በቀር የወንድ ጓደኞቼን ሳመጣ ደስ አይላትም። ኦብ ፍቅር አልኩ እንዴ? ፍቅር ማለት የዚህ የአዳማ ልጅ ሆነች። አንድ ክላስ የምንማር ከማንም ከምንም አብልጬ የምወዳት ፍቅረኛ አይነች። እሷም በጣም ነው የምትወደኝ። እንዳትቆጭኝ ፎርም ስላደረኩ ነው። በዛ ላይ ማሚ ብትሰማ ደግሞ በጣም ነው ደስ የሚላት። ቆይ እንደውም ለምን አሁን አልደወልላት? አንተ ማለት እንዴ? ራፍል ፍቅርዬ እንደዚህ አምሮብሽ ኬት ነው ባክሽ ነው ታዩብኝ። አንቺ ግን ከዛ ከድሬ ጋር ነበርኩለሽ አፍሽ ሞልተሽ ስታወሪ ትንሽ አታፍሪ? ሲሪየስ ከዚህ ልጅ ጋር ያለሽ ነገር ብታቆሚ ይሻልሻል። እኔ እንደሆነ ጓደኝነት ይነግርሻል። ዩብኝ እኮ ስለማታውቂ ነው። አንቺ እስኪ ነመጭ። እኔማ ላይብረሪ ነበርኩ። ኦኬ እራት ካልበላሽ እንብላ። አሁን ከዩብኝ ጋር በላው። በልተሻላ?
ዮብዬ እንዴት ነህ? ሰላም ነው ማለበይ? አው እኔ እንኳን አታውቀኝም። ግን በጣም ደሞ ድል ነገር ነው ደወልኩልህ። ማን ነሽ አንቺ? ዛሬ ማላ ኮንሶል ማን ነገሮች ስቴዱ ነው ስናቸው ካፌ ስቴዱ ነው ስናቸው በኋላ ግን ልጅቷን አበላሽቷት በሱም ካና ወልሽ ሱለ መሳሰሉ አሰሩንሽ ማንበርከክ ይችላልው እሺ ቆይ ለማማታችሁ ታዲያ ነው ጅፊት ነው የሚመስለው እኔማ ለዛች ላምፎ ለፍቅር ቢሆን ፍቅር የኔማ ለታሽ እንዴ ማ አልኮ ስላሳይ ነው ያውራ ምንም አሳይ ፍቅር ያንተ ላይ ምሳራም ስለ ታቆስ ግሩፓችን አንድ አይደለም እኔ ማንቺ ደግሞ ከመጀመሩ ነው አባናሰይ አሱም ያው አፍሽ ነይ ደግሞ ሽንቴ ቀድም ፍቅርን ስቦጭ ቀቆይተሽ አሁን ደግሞ ሌላ ሰው ማ አይኔ ፍቅር ነው ቦጭ አሁን እየቦጭሽ አልነበረም እንዴ እናንተ አይኔ ፍቅር ነው ቦጭኩት እንዴ አንቺ ወይ ከኔ ጋር ይሄ ካልሲ ማን? ያንተ ነው። ታዲያ ይሄ ካልሲ አንተ ጫማው ምን ይሰራል? እነሱ ከተውብኝ ነው ምንም ማቆም ነገር የለም። እነሱ ከተውብኝ አራሜ ነው በእናትሽ አንቺ አረጅሽ ላይ ሞታል። አስኮን ነኝ። ካልሲን አጥበ ጠብቀኝ እሺ። አንቺ እኔ አንቺ ጉልበተኛ መስራት አለብኝ እስኪ ከመጂ ማን መጭ እዚህ ወጥሮ ነው እንዴ? እንዴ ለዚህ ደፈረስ ሮጥ ይሉ ለዚህ ልብ ነው?
እታ ወድ ለለ ወድ ለለ አው ዘራለለ እንበላው ነው ነው መስባት ፈልገው Thank you.
እቺ ልጅ ግን ያበላሻችኋት ያላችሁት እናንተ ናችሁ። ይሄው እንጂ ዛሬ ኮሷ ዛሬ ትልቅ ሰው ናት። ለምን እንደዚህ ትላታለህ? አይደለማ በዚህ ሁኔታ ከቀጠለች እኮ የቤተሰቡን ዝናና ክብር ነው የምታጎርፈው። ራሷን መምራት ትችላለች። ትልቅ ልጅ ነች። አሁን ራሷን ታውቃለች። ፍቅር ልጄ ክብርሽን ጠብቂ። ክብሯን የጣለች ሴት ተመጥቶ እንደተጣለ አገዳ ነው የምትጣለው። ለቤተሰቦቿም ትልቅ ውርደት ነው። ነገሩን ነው እንጂ እኔ ባንቺ ይኮራል።
ቸኮሌቴን አሰጠኝ ነው እንዴ? ውይ ራስቸው ግን ቸኮሌቱን ሰጥሽ እንጠይቅሽን ጥያቄ ስመልሽ ልኝ ነው እሺ ላይ ቲቪ ጥያቄና መልሳት መሰብሽው ደሞ ማጋን ደው ይሄ እሱ አይመለከተ ኤሎፍከ ኤሎይ ከቲቪ ጥያቄና መልሳት ለምታውቂሽ ጥያቄ ነሰሚ ከየቤና ከቸኮላት የትኛው ይጣፍጣል እንቺ ነው ቀምሻለሁ እንዴ? እ? ደፋር ልቀምሻለሽ እንዴ? አድረን ነው ለማድፈን ይገሽ ማለት? ተቆጣናል። ተንከከኝ። ደሞ ራስሽ ጠብቂ። እሺ ዳለሽ። አረባክሽ መልዋን ዘባርጋ ነው እንደዚህ የምትዝናናው በደረቁማ አንተም ደሞ ነኝ ይሁን ይሳካ ስለጠጋበል ጠጋበል አንተ ወዲስ ያስ የወር ባጀት ሲመጣ ለገምሳታለሁ በማታ አረዞር ጋይስ አያቸዋክሽ ክላስ ሰዓት ደርሶብኛል ልጅ በቃ በኋላ ደግሞ ይሻልሽ አረሹልኝ ሮማንስ ይረብና ያቸው ሮሚዮና ጁሊት ኩን ያስፈጽም በእናት ስምጥኝ እናንተ ቆይ ለምን በእነዚህ ልጆች ታሪክ ይሆንች አጭር ፊልም ነገር አንሰራ እውነቱን እኮ ነው የምር ድብደበር ያው ያረ ሙሉ ፊልም ነው የሚወጣው አንቺ አንቺ ግን ካሜራ የለም ካሜራ ከየት እናመጣለን አንዴ አንቲ የዛሬ ሹክበብ ካሜራ አንቺ ጋር ያለው አረ ማን ዝም በል በኋላ ማለዳል ታረብ ታከብዳለ ይመለሳል ካለቀ በኋላ ፍሬንዶች ክላስ ሰዓት አደረሰም እንዴ ደርሷል አረ ደርሷል አምሮ ቢሻለ
ምን ልሰሩ ነው መጣችሁት ወይስ ለትምህርት ነው መጣችሁት? ጊዜ ከተረፋችሁ አታጣሩ። የማን ነው ካሜራ? ካሜራ የማን ነው? የሱ ነው። የኔ ነው። ናው ሰር መርክ ይላላችሁ። ስሙ ፖሊስ ለመረጃ ስለምፈልጋችሁ ስትፈለጉ መገኘት አለባችሁ። መርክ ይላላችሁ። አውስት ያዝልኝ ልብስ። አቦ ምንድን ነው የምታላዝ ነው? በእናትህ ይህ ያረራሰማ እንዴ? ፖሊስ ምናምን እዚህ ይህ ደግሞ እኛ አልገደል ነው በራሱ ጊዜ የሞተው ግን ዮ አቦ ምን ሆኖ ነው? በእናትህ ውጤት ተበላሽቶበት ነበር። ዮ ውጤት ተበላሸ ቢሆን ራሱን ያጠፋል። እኔ ግን አይመስለኝም። እና እኛ ነን የገደል ነው። ለእኔ ግን ቢነግር የለ ግን አይመስለኝም። አሁን ታዲያ ምን ይቀራል? ለምን ሳራ ይመስላል? ለሱ ነው እግዚአብሔር ይመስገን። ምን ነው እንደምታወራው? ታዲያ ነው ከረባቱን ወደ ላይ ሰቀለልሽ። ፍሬንድኛ ካፌ ሲሰቀል ነው የምናውቀው። ወይ ወይ እኔ እናቴ እንዴ የዮባ ነው። እንደውም ከመሞቱ ከሁለት ቀን በፊት ነው። ምንድን ነው ግሬድ ነው እናም ተበላሽቶብኛል ብሎ ነግሮታል እኮ። አዎ እና የተበላሽበት እንግዲህ አንተ ነው ፍታክኝ። ምንድን ነው አመጣለሁ ጠሙን ጎዲ በጣም አሪፍ አቦ ምንድን ነው ዛሬ ራት አንሄድም እንዴ? ፍሬንዶች ከራመል ሲናችሁ ዛሬ ጌዳውን አለ በርድ ይሁን ሲቆጭ አለ አንቲ እንዴላ ቻቺ አትሄድም እንዴ? አቦ እኔ ቅርብኝ ባክ ጠብሾ ጉም ይህን ሰሞን እንዴት እንዳገረረብኝ። ያው ይዮባ ሰክተ ሄደ እንዴ ያበድረው እሱ? ኧረ እኔ አልፈልግም ወዳጄ፣ ዱቤና ብድር ነው አናቴ ሊወጣው። በዚህ ላይ የታዴ ነገር ሙዲን ክሽ ወጣላው። እዮባስ አትሄጂም? አልሄድም። እና እኔም ብቻዬን ልታጋፍጡኝ ነው እንዴ? እኔ ጋር እናድራለሁ። አዎ የመችሽ ቢስ እንደዛ ሆነ ጣጣ የለውም።
ከጎንሽ። ምን እባክሽ መንገድ ላይ ለካፊው በስተው እኮ ነው። ተማሪው እንደሆነ ለከፋ አልተቻለም። ፍቅር ይሁት ኪሳቸው ውስጥ እኮ ብትገቢ ያቸፈረደባት አይዲ ነው ያለችው። አንቺ ግን ምን ሆንሽ ነው እንደዚህ አጠርሽ ጠራሽኝ? ከዛ ድሩዬ ጋር ጣላሽ እንዴ? እሺ ግሬድ ተለጠፈ? አይ እንግዲህ እኔ ልሄድ ነው። አንድ ሁለት። እሺ ውዬ እነግርሻለሁ። እሺ ንገሪኝ። አርግዣለሁ። ለዚህ ነው እንዴ? እኔ ደግሞ ጓደኛዬ ምን ሆናብኝ ነው ብዬ። ይሄ የሆነ ዱርዬ ድሮንም ስነግርሽ አልሰማን ብለሽ አስረገዝሽ አይደል? ሰይ ይበልሽ። አሁን መወቃቀሱን ተይና ወደ ማስፈንጠር ነው ማለት ማስወረድ። ይሄ ግን አይከብድም? አይ መውለድ ነው ቀላል፣ ማስፈንጠር ብርቅ ነው እንዴ? ይሄው እኛ ስንት ያስፈንጥረናል። እባክሽ ከኮታ ጥልሻ። ለመሆኑ መች ነው ያለሽ? ሰባ ያቺ ባለ ጉድላት አንቺ ከካሻታ ማ ባክሽ ማታ ጠዋት እንዳልክ ታውስተኩዞ ይላል። ባክ ነገሮ ለሰው አንተ ለካ ነው ሙሉ ስምህን ንገረኝ። እዮም ትዕግስቱ አማረ። እድሜ? 22። የትውልድ ስፍራ? አዲስ አበባ። ስንተኛ ዓመት ነው? ሁለተኛ ዓመት ነው። መታወቂያ? ተማሪ ታደሰ ጋር ያለ ግንኙነት ምንድን ነው? ታዲ ጓደኛዬ ነው ማለት ክላስሜቴ ነው። ሞች ከመሞቱ ለመጨረሻ ጊዜ መች ነበር የተገናኘው? ከአራት ቀን በፊት።
በምን ጉዳይ ነበር የተገናኘችው? ታዲ ውጤት ተበላሽቶበት ስለነበር ለአጥናና ቦርም እጅ ነበር። ውጤቱ እንደተበላሽበት በምን ተለጥፎ ነበር? ታገኘው ምን አልከው? ታዲ ምንም ማለት አይደለም። አንዳንዴ ያጋጥማል። ደግሞ በአንተ አልተጀመረም። እንደዛ አባቴ ጉራን አልሰማች ፖሊስ ጨቀጨቀኝ ብላ እሬት ላለች። ይሄንን ቢሰማ ግን ያብዳል። አረ ጫርቁን ጥሎ ነው የሚሄደው። ምን ምንድን ነው? ባከ ፍቀሮብ ብላ ነው። አረ ግዝች ታዲያ ምንድን ነው? ሳይጠነቀቅም አንቲ ማርገዝ ትንዱ ሄደሙ ስንታኛ ታንቲ ማርገዝ አለ። እስኪ ንገሮቻች በእናታችሁ። ይኸውልሽ ኮንዶም አለ፣ አንድ ሉፕ አለ፣ ሁለት እንዲሁም ከአንተ ጋር ታይታለች ምናምን ይባል ነበር። አረ በእናትህ ዝም በል። ከታዴ ጋርም ታይታል ተብዬ ነው ፖሊሶቹ እየጨቀጨቁኝ ያሉት። ደግሞ ይህን ወሬ አናፉና ከፍቅር ጋር አጣሉሽ። ወይኔ ሔዋን ነገረችው እንዴ? በቃ ሰምቷል ማለት ነው። ፖሊሶቹ መምጣታቸውን ሰማች እንዴ? ባይሰማማ ኖሮ ዝም አይለኝም ነበር። እና ምን ይሻላል? ምን ምኑ አልሰማህም እንዴ? ምኑን ነው የምሰማው? እኔ ደግሞ የሰማ መስሎኝ ትመስጠለ። ምን ሆነሻል? ምን የሰማሽው ነገር አለ እንዴ? ምንድን ነው የሆንሽው? ጨነቀኝ እንዴት እንደምነግር። ምንም ችግር የለውም ንገሪኝ። ምንድን ነው የሆንሽው? ዮቤ አርግሻል። ቆይ እንዴት ሊሆን ቻለ? እንዴት ሊሆን ቻለ ማለቴ ሁሌ እንደተጠነቀቀን አይደል እንዴ? አዎ ፍቅር አትጠነቀቅም ማለት ነው? አረ እኔ እንደዛ አላልኩም። ዘልዘላ ነች ያልከኝ ነው? አረ እኔ እንደዛ አልወጣኝም። እንዴ ምን ሆነሻል ዛሬ? ምን ነው ዝም ማለት? አይ እያሰብኩ ነው። ምን ማሰብ ያስፈልገዋል? ወደ መፍትሄው መሄድ ነው እንጂ። ምንድን ነው መፍትሄው? አስወጣዋለሁ። ምን? አዎ የቤት እንደሚደረግ ነግረኛለች። አብረን እንዳለን እቺ ሰይጣን የእሷ ሀሳብ መሆኑማ መች አጣው። ቆይ አንቺ ምን ልትይ ለእሷ ነገርሻት እንዴ? እዮቤ ተረጋጋ እንጂ፣ እሷ እኮ ቦታውን ስለምታውቀው ነው። ይኸውልሽ ፍቅር፣ በአንቺም ሆነ በዛች ሰይጣን ልጅ ሀሳብ አልስማማም። የተከፈለው መስዋዕትነት ተከፍሎ ልጁን እናሳድገዋለን።
በል እቺን ወር ጨርስና ሁሉ ዛምት መስላልች አሚ አንቺ ጥሩ ልጅ ነሽ አውቃለሁ። ልጅቷ ግን እዛችን ሰይጣን ልጅ ምክር እየሰማች አስወጣዋለሁ እያለች እኮ ነው። ይኸውልህ ዮቢ፣ የቤተሰቦቿ ነገር እያሳሰባት እኮ ነው። በዛ ላይ ወንድሟን ነገር ታውቀው የለ እና ለቤተሰብ ክብርና ዝና ተብሎ የሰው ነፍስ መውጣት አለበት። ይኸውልሽ አሚ፣ አንቺ ብቻ ሀሳቧን አስቀይ እባክሽን። እሺ ይሞክራል። ያቺ ሰይጣን ግን
አልነገራችሁም እንዴ? በልጅ ላይ እኮ ከእናቱ እኩል አባት የሚሞት ይሰመታል። አታውቂም እንዴ? እሷም ስለ ልጁ ነች። ባረንኪ ባንቺ ማና ሸከማትና አንቺ ሸከ ማለት ምን ሸከማት ነው የምታገባት? አረ ጉዲ እናንተ ምን አገባችሁ? ታሸከሚ ለተሸከሚ ይጀነብ ሰቲስ አይ እናቴ አንቺ ምን አለብሽ? መጀመሪያውም ያው አትሸከሚ። ብትሸከሚ ላሞቹ ወተቱን ቤትሽ ነው ያድርጋል ልጅ። አይቻለም ታስቃለሁ። ናፋሉን ያስቃል። ሰማያች ከዛሬ ጀምሮ በመታወቂያ ስሜ እንዳጠሪ ነው አሁን ፈለግሽ? ፖሊሶች ምን አሉሽ? ምን ብቻዬን ነው እንዴ ሬሳውን ያየሁት? ለምንድን ነው እኔም ብቻ የምጨቀጭቅኝ? ማለት አንቺ ልጅ ከእኔ የምትፈልጊው ምንድን ነው? ምን አስበሽ እንደዚህ ያስተፋሻል? ማስፈንጠር ነው ጋንጂ መጀመሪያ ታዘዝ። ማኪያቶ ይደልኝ ቶሎ በል።
ይሁን ልጅ ወይ ስልክ እንደነገርኩ የታደን ጉዳይ ዘመርማሪ እጅ ላይ ነው። እንደም ቀላ ሳይክ ትረጅም እንደምቻ አውቃለሁ፣ ግን ከኔ የሚፈልግን በግልጽ ንገር። እነዚህ እንደ ከዋክብት የሚያበሩ አይኖች እነዚህ ሳሙን ሳሙን የሚሉ ጆሮ የመሳሰሉ ከናፍሮች አንድ አዳር ብቻ ትንሽ እንኳን አታፍሪ? እኔን ተይኝና እዛን ምስኪን ጓደኛሽ ላይ እንዲህ ስታርጊ አታሳዝንሽም? ለነገሩ እኔን ጥፋተኛ አንቺን ሰው ብዬ እዚህ ለማናገር መምጣቴ
እንዳልገባሽ ነው ያረጋሽው። አይደለም እኮ አንዴ ላስረድ። አንቺን ልጅሽን መቀመጥ ምን አምን እጀት ቀጥት ድንቃ ወራፋ እጀት ለሊት የመጣን ስካውን ድረስ እዚህ ተቀምጠን አይጀምሩ እንደው እጃቸው መድኃኒት ነው ቢባል አበዙት። አሁንስ ስንት ሐኪም ቤት ሞልቷል። ዶክተር መድኃኒት የየ መድኃኒት ሀርቲሳኒ መድኃኒት ይለናል እርገኒት ኮቪድ ላል ጋቀረቀልቻኒ ላል ጋራ ሚናሚን እሺ ለጀላውል ካዘኒ ጎባ ገዲ ጋረቀልቻኒ አማ ሰላሚ ነው ጀቲ ወይ አረባ ክራቹ አለ የምን ግፊያ ነው ወይኛ ለሁላችሁም እንደርሳለን ሰብሰብ በሉ ይሁንና እዚ ትክትክ ጉፋን ሻምባ ጉበት የደም ማለት የደም ግፊት የተለያዩ በሽታ ያለባችሁ አጠቃላይ የሰጋደው ይበሽታ ያለባችሁ ሰዎች በሙሉ እዚህ ጋር። አዎ ሰብሰብ በሉ በቃ እንደሱ አርጋ አስል። እሺ የኔ ጌታ እዚህ ደግሞ ተገናኘ። አስተዳደርሽ ብቻሽን ነበርሽ? ደባል ነበርሽ?
ስልኬ ተበላሽቷል። እስቲ ባንቺ ምንሽ ነው? ታስወርጃለሽ መሰለኝ።
እንዴ? ስጋ ደዊ በሽታ ያክማሉ እንዴ? ምን ሰራው? ያው ተመዳይ ነው። የነቁት ሁሉ ፈውስ አርግ እንዴ? ምን የማይሰሩ ስራ ነው ለምሳቸው ጥሩም ይገኝ። ስሚ አንቺ ሰሚኛልሽ፣ እኔ አሁን እዚህ የመጣሁት ለስራ አይደለም። ፒኤችዲ ግሬን አፓራተስሺፕ ለማድረግ ነው የመጣሁት። እንዳንቺ ደደብ እንዳልኩ የተማርኩ የተመራመርኩ ነኝ። ሻራፕ ብያለሁ፣ ሻራፕ። አያ ይችላ ቡላሽ ለቃቅ ለቃቃ ዶክተር ያን ያን ዶክተር ብላክ ብለህ ስልክህን ዘጋክ? አይኖችን ነው ሄዋን።
አባት የት ነሽ? ሃይማኖት ይሄን ነገር ስነግርሽ እጅግ በጣም ለማዝ ነው። እንዴት አርግ እንደምነግርሽ ራስ አላውቅ። ባለፈው ጊዜ ታስተውሻልሽ? ከፍቅር ጋር መታችሁ ፍቅር እርግዝና ምርመራ እንዳደረገች? አዎ አስተውሳለሁ። ፍቅር ላደረገችው የእርግዝና ምርመራ ውጤት የተሰጣት የተሳሳተ ነበር። እናም ፍቅር አላረገዘችም ማለት ነው? ምን? አላረገዘችም? አዎ ሃይማኖት፣ ፍቅር አላረገዘችም። እኔም ግን ያወቅኩት ዛሬ ያረገዘችው ልጅ መታ ስታረጋግጥልኝ ነው። እንደ አይነት ስህተት ከስንት አንድ ጊዜ የሚከሰት ስህተት ቢሆንም ባለቤቱን የሚጎዳ ነገር እስከሆነ ድረስ ከፍተኛ ጥንቃቄ እንደሚያስፈልገው ይገባኛል። አሁን ሰዓት ግን ፍቅር ላይ የተከሰተው ነገር እጅግ በጣም ያሳዝናል። በሰዓቱ እሷንም አግኝቼ ማናገር ስላልቻልኩ ነው አንቺን ጠርቼ እዚህ ድረስ ላናግርሽ የተገደድኩት። እንዴ ይሄ እንዴት ሊሆን ይችላል? ግን እኮ ዶክተር ፍቅር የወር አበባ ካየች ቆየች። ታዲያ ማለት ሃይማኖት፣ የወር አበባ እኮ በተለያየ ኬዝ ሊቆም ይችላል። ይሄ ከእርግዝና ጋር የተያያዘ ብቻ አይደለም። ጉዳዩ እጅግ በጣም የሚያሳዝን ነው። ፍቅርን አግኝቼ ይቅርታ ብጠይቃትና ጸጸቴን ብገልጽላት እጅግ በጣም ደስ ይለኝ ነበር። ምን ዋጋ አለው? ምንድን ነው ሃይማኖት፣ የተፈጠረ ችግር አለ? ምን ያልተፈጠረ ችግር አለ? እስቲ ከፈት፣ ያው ለቀቅ፣ ሰውነትሽን ዘና ላውጣልሽ እኮ ነው።
ምንድን ነው? ምን ፈለግ? አይ ጓደኛ ነው። ጓደኛ? ምን ጓደኛ ነው? በጣም ጥሩ ነው። ስትፈልግ ተራል ወጣ። ሰምተሽ እንዳላ አድርገን ከፈታ ቢት አንቺ ምን ትቀልጃለሽ? እኮ ስራ ቦታ ነው። ስንት በሽተኛ ቆሞ እኮ ነው የገባሽው? ከፈቱ ያኔ ነበር አለ ከፍት ማለት አሁን ነው እንዴ? ኧረ በለ ማን ነው ጎሚስታው? አቤት። አልከፍት ማለት አረ ይሁን ነው እጅን የምታክል ሞቀቅላለች። እድሜዋ እስኪደርስ ድረስ ትዕግስት አተህ ካስረገዙ በኋላ እዮብ ነኝ ይባላል። እንዲ አንተ እዮ አደለም ጎሚስታው ነ እንዴት አድርጌ ስራ አልከፍትም አለች። ከፈች ይበላት ምንም ማድረግ ስለማንችል ነገሮቹ ይስተካከላሉ። እባክሽ እሺ በያቸው፣ እሺ በያቸው። ምንም አትሆንብኝ። ጋሽ እሺ ብላለች። አይዞህ ወንድ፣ ምን ችግር አለ? በጣም ቀላል ነገር እኮ ነው። አልነገረችሽም እንዴ? ወጥት ከፈት ሰውነትሽን ላላ በዚህ ማለት ጥርሴን ነቅ እያደረኩብህ ሰው ነኝ። ለምንድን ነው የማዋሸሽ? እሺ ይሁንልሽ፣ በወር እንደማስከፍል ስለምታውቂ ነው። እሺ የሶስት ወር በሚለው እንደያዙ ሶስት መቶ ብር ትከፍያለሽ። ማን ነሽ ሲስተር? እስኪ ይሁንልሽ። አዎ አንድ ቢላዋ፣ ውጠት፣ መዋጥና ፒንሰልሽ ግ እንትሉ መከትከቻዎች አይዞሽ። ወደፊት ማድረግ ሳይቀራል። አሁን ምን አለበት ብሰራና ብጠቀም ጅብ